ውድ የዩቲዩብ ተከታታዮች እንኳን ወደዚህ ትምህርታዊ ቪዲዮ በሰላም መጣችሁ። ስሜ አብርሃም ይባላል። ዛሬ በዚህ ቪዲዮ ኮንፊደንሳችን ወይም በራስ የመተማመን አቅማችን በፍጥነት እንዲያድግ ምን እናድርግ በሚል ርዕስ የተወሰኑ ሐሳቦችን አጋራችኋለሁ። ከሐሳቦቹ ጋር አብራችሁኝ ሁኑ። ኮንፊደንሳችሁን በፍጥነት ለመገንባት you have to confront your fears። እንግዲህ እዚህ ጋር ልብ ልንለው የሚገባው ነገር በራስ የመተማመን አቅምን ለመገንባት ፍርሃትን መጋፈጥ እጅግ አስፈላጊ የሆነ ጉዳይ መሆኑን ነው። ሁለት አይነት ፍርሃት አለ። ጠቃሚ የሆነ ፍርሃት አለ። ጠቃሚ ያልሆነ ደግሞ ሌላ ፍርሃት አለ። ጠቃሚ ያልሆነው ፍርሃት ታለንቶቻችሁንና ችሎታችሁን ተጠቅማችሁ ህይወታችሁን እንዳትቀይሩ ስለሚያደርጋችሁ ጠቃሚ ያልሆነውን ፍርሃት መጋፈጥ ያስፈልጋል። በሌላ ጎን ደግሞ ጠቃሚ የሆነ ፍርሃት አለ። ይህ ፍርሃት አካላችሁን፣ ስሜታችሁንና አእምሯችሁን ከጉዳት የሚጠብቅ የፍርሃት አይነት ነው። ፈሪ የናቱ ልጅ ነው ሲባል ሰምታችሁ ሊሆን ይችላል። አንዳንድ ጊዜ ልንፈራቸው የሚገቡ ነገሮች እንዳሉ ማስታወስ ተገቢ ነው። ጠቃሚ ፍርሃትን እኛን ከጉዳት የሚጠብቅ ስለሆነ ብዙ ሰዎች እንደ አላርም ሲስተም አድርገው ይወስዱታል። ሰውነታችን ከዚህ የማንቂያ ደወል ውጪ ለአንድ አመት አይደለም ለቀናትና ለጥቂት ሰዓታት እንኳን መቆየት አይችልም። ለምን? ፍርሃት ጠቃሚ የሆነ ጥቅም ስላለው ማለት ነው። But here is the thing about fear. Like an actual alarm system in any house or car, fear's only goal is to protect you so it doesn't notice when it's keeping out of something good. ፍርሃት ከተለያዩ ጉዳቶች ይጠብቃል ማለት ዘወትር ፈሪ የናቱ ልጅ ነው ማለት ግን አይደለም። ሁሌ ፈሪ መሆን ከመልካም ነገሮች ያጎድለናል። ህይወታችንን አውንታዊ በሆነ መልኩ ለማሳደግ የምንፈራ ከሆነ እሱን አይነት ፍርሃትን መጋፈጥ ኮንፊደንሳችንን ያሳድገዋል። እዚህ ጋር ሐሳቡን ግልጽ ለማድረግ ሁለት ምሳሌዎችን እንደማሳያ እንመልከት። ከክፍለ ሀገር ለመጀመሪያ ጊዜ ከተማ የመጣ ሰው አስፋልት የሚያቋርጥበትን ተግባርና ልምድ የሌለው ሰው ደግሞ ብዙ ሰዎች የተሰበሰቡበት ቦታ ንግግር የሚያደርግበትን ተግባር ብናይ፣ ከክፍለ ሀገር ለመጀመሪያ ጊዜ የመጣ ሰው አስፋልት አቋርጥ ብትሉት ይፈራል። ለምን? መኪና ከርቀት ሲመለከት ብዙ ሰው እንኳን ባለበት ቦታ ቢያቋርጥ መኪናው ደርሶ የሚገጭ ስለሚመስለው ፍርሃት ይታይበታል። እኛ ግን ከተማ የምንኖር ሰዎች አስፋልት ማቋረጥ ለኛ እጅግ ቀላል ሆኖን ይታያል። ምክንያቱ ደግሞ ምንድነው? ደጋግመን ስላደረግነው መኪናዎቹን ተመልክተን መኪናዎቹ ደግሞ በሹፌር ስለሚሽከረከሩና እኛን ጠብቀው እንደሚያሽከረክሩ ስላስተዋልን ነው። ብዙ ህዝብ ባለበት ለሰዎች ንግግር ማድረግ ለብዙ ሰዎች አስቸጋሪ ሆኖ ይታያል። አስቸጋሪ ሆኖ ተግባሩ ሳይሆን እኛ ፕራክቲስ ስላላደረግን ፕራክቲስ ከኛ ወይም ደግሞ ልምምድ ከኛ ስለሚጠበቅ ነው። ልምምድ ካደረግን ግን ፍርሃትን መጋፈጥና ብዙ ሰዎች በተሰበሰቡበት ቦታ መናገር እጅግ ቀላል ይሆንልናል። ልክ አስፋልትን የማቋረጥን የማታውቁት ነገር ካለ እሱን ለማወቅ ሙከራ አድርጉ። ለምን? የማናውቀው ነገር ዘወትር ፍርሃትን በእኛ ላይ ስለሚጨምር ዕውቀታችሁን ማሳደግ አስፈላጊ እንደሆነ ልትገነዘቡ ይገባል። Your most influential and compelling fear is of what you don't know. አያችሁ? በጣም ፍርሃትን የሚፈጥር ነገር፣ ተጽዕኖ የሚያሳድርብን ነገር የማናውቀው ነገር እንደሆነ ልብ ልንል ይገባል። ስለዚህ በቶሎ ኮንፊደንሳችሁን ለመገንባት ፍርሃታችሁን ጤነኛ በሆነ ሁኔታ መጋፈጥ ለንለማመድ ይገባል። በትንሹ ከጀመራችሁ ቀስ በቀስ እያደገ ይመጣል። በትንሹ ፍርሃትን ለመጋፈጥ አሁንም ሙከራ ካደረጋችሁ ትልቅ መስሎ የሚሰማችሁን ፍርሃት ገርስሳችሁ መጣልና በራሳችሁ መተማመናችሁን ማሳደግ ትችላላችሁ። Try getting familiar with things you don't understand and 9 times out of 10 they won't scare you anymore. በህይወት ስትኖሩ አዳዲስ ከሆኑ ነገሮች ጋር ካልተረዳችኋቸው ነገሮች ጋር ራሳችሁን ለማዛመድና ለማስተማር መሞከር አለባችሁ። ከአስሩ አዳዲስ ነገሮች ቢያንስ 9ኙን እንኳን ለማድረግ ሞክሩ። ከዛ እነዛ አዳዲስ ነገሮችን ስታውቋቸውና ስትረዷቸው እናንተን ማስፈራታቸውን ሙሉ ለሙሉ ያቆማሉ። ሁለተኛ you have to own your strengths. ጠንካራ ጎናችሁን ማወቅ በራስ የመተማመን አቅማችሁን እጅግ ያሳድገዋል። ከጥቂት 10 ዓመታት በፊት በአንድ በሳይኮሎጂስት የተጠና ጥናት አለ። ይህ ጥናት የሚያሳየው ሰዎች ካላቸው አውንታዊ ወይም ፖዚቲቭ ጎን ይልቅ የጎደላቸውን አንዲቷን ኔጌቲቭ ነገር እሷን በማሰብ ጊዜያቸውን እንደሚያጠፉ ተረጋግጧል። በአንድ ክፍል ውስጥ የሚያስተምር መምህር ብናይ
በክፍሉ ውስጥ ሁሉም በጎ ተማሪዎች ሆነው አንድ ኔጌቲቭ ተማሪ ካለ ያ ኔጌቲቭ ተማሪ ለሁሉም ተማሪዎች ራስ ምታት እንደሚሆን ማየት ይቻላል። በሌላ ጎን ደግሞ አንድ ምግብ ቤት ጥሩ ነገሮች ኖረውት አንዲት ደካማ ነገር ከተገኘችበት ያንን ሰዎች ተመልክተው ምግብ ቤቱን ተተው እንደሚሄዱና ምግብ ቤቱ ደንበኛ እንደሚያጣ ተረጋግቷል። ከብዙ ጥሩ ነገሮች ይልቅ አንዲት ኔጌቲቪቲ ጎልታ አምሮአችን ውስጥ እንደምትመጣ ማሳየት ይቻላል። አምሮ በተፈጥሮ አውንታዊ ነገሮችን ከማሰብ ይልቅ አሉታዊ ነገሮችን አጉልቶ እንደሚያስብ በጥናት ለማየት ተችሏል። በተለይ በእኛ ማህበረሰብ ውስጥ ሌሎች ሥራ ሲሰሩ የነሱን ሥራ ተመልክተን ለነሱ ገንቢ አስተያየት ከመስጠት ይልቅ እነሱን ስንተችና ስናጥላላ በብዛት ይስተዋላል። ይህ የሆነበት ምክንያት We are instinctively drawn to negativity and we don't treat ourselves any differently. You are your own worst enemy ሲባል ሰምታችሁ ሊሆን ይችላል። የእያንዳንዳችን ጠላት ሌላ ማንም ሳይሆን ራሳችን ነን። ሰው እንዴት የራሱ ጠላት ይሆናል ብላችሁ ብትጠይቁ ካለን ጥንካሬ ይልቅ ድክመቶቻችንን አጉልተን የምናስብ ከሆነ እኛ የራሳችን ጠላቶች ነን። በራስ መተማመናችን እንዲያድግ ያለንን ጠንካራ ጎን ማሰብ ይኖርብናል። የራሳችሁን ታለንት አቺቭመንትና አድቫንቴጅስ እሱ ላይ ትኩረት ልታደርጉ ይገባል። በየለቱ ያላችሁን ጥንካሬዎች የምታስተውሱበትና የምታስቡበትን ጊዜ ፍጠሩ። ጥንካሬያችሁን ስታስቡ ድክመቶቻችሁ ትዝ አይሏችሁ። የዛን ጊዜ በራስ የመተማመን ስሜታችሁ ያድጋል። በራስ የመተማመን ስሜታችሁ ሲያድግ ደግሞ ጥሩ ስሜት እየተሰማችሁ ይመጣል። ሶስተኛ you have to say it attainable goals በየትኛውም የህይወት አቅጣጫ ላይ ሊሳኩ የሚችሉ ግቦችን ማስቀመጥ ግራሚ በሆነ መልኩ ህይወታችሁን ያሻሽለዋል። በራስ የመተማመን አቅማችሁን ለማዳበር ጠንካራ ጎናችሁን የምታስተውሱበት ፕሮግራም ሊኖራችሁ ይገባል። በቀን ለምን ያህል ደቂቃ ወይም ደግሞ ሰዓታት፣ በሳምንት ደግሞ ለምን ያህል ቀንና ሰዓታት ጠንካራ ጎናችሁን ያሳባችሁ በራስ የመተማመን አቅማችሁን ለማሳደግ እንድትችሉ ግቦች ኑራችሁ። አንዳንድ ሰዎች ኮንፊደንስን ለማሳደግ ግብ ማስቀመጥ ያን ያህልም ጠቃሚነት የለውም ብለው ያስባሉ። ስፖርት ለመስራት፣ ክብደት ለመቀነስ ግብ እንደምታስቀምጡት ሁሉ ኮንፊደንሳችሁን ለማሳደግና ያላችሁን ጠንካራ ጎኖች ለመገንባት ግቦች ኑራችሁ። By essentially creating daily or weekly boxes for you to check, you can give your progress a physical shape, allowing you to consistently compare where you were to where you are. እድገታችሁ አካላዊ ቅርጽና ቀጣይነት እንዲኖረው ሳምንታዊና ዕለታዊ የመመዘኛ መንገዶችን ፈጥራችሁ ተጠቀሙ። ምናልባት ሳጥኖችን፣ ቼክሊስቶችን ልትጠቀሙ ትችላላችሁ። ይህ ከየት እንደተነሳችሁ ወይም የት ላይ እንደነበራችሁና አሁን ምን ላይ እንዳላችሁ ለማነጻጸር ይረዳችኋል። ብዙ ሰዎች ግብ ስለማያስቀምጡ እድገታቸውን መከታተልና ማስቀጠል ሲሳናቸው ይስተዋላል። በራስ የመተማመን አቅምን ለመገንባት መጀመሪያ ስናየው ሁኔታው አዳጋች ሊመስል ይችል ይሆናል። ጠንካራ ጎናችሁን እያስተዋወሳችሁና ለመምዳችሁን እያስቀጠላችሁ በሄዳችሁ ልክ ከፍተኛ ለውጥ ራሳችሁ ላይ ማየት ትጀምራላችሁ። የሆነ ነገር አሳክታችሁ ሌላ ነገር ለማሳካት ስትነሱ በራሳችሁ ኩራት እየተሰማችሁ ስለሚመጣ once you get going you can start upping the ante a little bit more every day ወስናችሁ ስትገቡበት በየለቱ በጥቂት በጥቂቱ ወደ ላይ ማደግ ትጀምራላችሁ። አራተኛው you have to help someone በራስ የመተማመን አቅምን ከሚያሳድጉ ነገሮች መካከል አንዱ ሰዎችን ማገዝ ነው። ፍልስፎችና ሳይንቲስቶች ሰዎችን ለመርዳት የሰዎችን ችግር ለመፍታት ጥረት በሚያደርጉበት ሂደት ሁሉ ኮንፊደንሳቸው በሚገርም ሁኔታ ማደግ እንደቻለ ለማሳየት ጥረት አድርገዋል። በበጎ ፈቃደኝነት ሰዎችን ማገልገል ያላችሁን ነገር ለሌሎች ዶኔት በማድረግ ኮንፊደንሳችሁን አሳድጉ። የምትሰጡትን ነገር ባይኖራችሁና በበጎ ፈቃደኝነት ሰዎችን ለማገልገል ጊዜ ካጣችሁ ስለነሱ መልካም በማሰብና በማስተባበር በውስጣችሁ የማገዝ ስሜት እንዲፈጠር አድርጉ። Sense of purpose improve your social skills, relieve stress and inject a healthy dose of positivity into your life. ማህበራዊ ክህሎቶቻችሁ እንዲያድግ ከተለያዩ ጭንቀቶች ነፃ እንድትወጡ አውንታዊነት ወደ ህይወታችሁ እንዲመጣ የማገዝ ተነሳሽነት ይኖራችሁ። ሌሎችን ስንወድና ከሌሎች ጋር ስንተቃቀፍ ውስጣችን የሚመነጨው ሆርሞን ሌሎችን ለማገዝ በተነሳሳን ቁጥር በዛው መጠን እንደሚመነጭ ለማየት ተችሏል። በበጎ ፈቃደኝነት ተግባራት ላይ በመሳተፍ
ሌሎችን ለማገዝ ፍቃደኛ በመሆን ሰልፍ ኮንፊደንሳችሁን አሳድጉ improving yourself and your community at the same time አምስተኛ you have to separate your weaknesses ጠንካራ ጎናችሁ ለይታችሁ ማወቅና ማስተዋወስ እንዳለባችሁ ሁሉ ድክመቶቻችሁን መለየት ይኖርባችኋል የምንኖርባት ምድር ፖዚቲቭ የሆኑ ነገሮች እንዳሉት ሁሉ ኔጌቲቭ የሆኑ ነገሮችም አሉት ድክመትን መለየት እነሱን ለማሻሻል የመጀመሪያው እርምጃ እንደሆነ ይነገራል አንዳንድ ድክመቶቻችሁን ዝም ብላችሁ ብትቀበሏቸው ተመራጭ የሚሆኑበት አጋጣሚ አለ even people who affirm and reinforce their strengths every day can completely fall apart because someone insulted their weight or mocked their intelligence በየቀኑ ጥንካሬያቸውን የሚያውቁ እና የሚያረጋግጡ ሰዎች እንኳን የሚሰናከሉበት ጊዜ አለ ድክመታቸውን መለየት ሰዎች ሊያጠቋቸው ይሞክራሉ በየቀኑ ጥንካሬያቸውን የሚያውቁና የሚያረጋግጡ ሰዎች እንኳን የሚሰናከሉበት ጊዜ አለ ድክመቶቻቸውን በመለየት ሰዎች ሊያጠቋቸው ይሞክራሉ እንዲህ ያለ ነገርን ለመከላከል የሚቻለው ድክመትንም ለይቶ ማወቅ ሲቻል ነው አንዳንድ ነገሮችን ዝም ብላችሁ ከመቀበል ውጪ በህይወት ልትለውጧቸው አትችሉም በህይወት ልትለውጧቸው የማትችሉት ነገር ዝም ብላችሁ ተቀበሉ ጉዳዩ ሳይሆን ስለ ጉዳዩ የሚሰማችሁ ስሜት ስለሆነ ዋናው ነገር በጉዳዩ ምክንያት ስሜታችሁ እንዳይወርድ ተጠንቀቁ በዚህ ምድር የሚኖር ማንኛውም ሰው ታዋቂ ይሁን ፖለቲከኛ ወይም ደግሞ አርቲስት ስለራሱ የሚጠላው ነገር አለው እነዚህ ሰዎች መለወጥ ከማይችሉት ነገር ይልቅ መለወጥ የሚችሉት ነገር ላይ ያተኩራሉ ዘወትር ልታስተውሉት የሚገባው ነገር ከድክመቶቻችሁ ይልቅ ጥንካሬያችሁ እናንተን የበለጠ ይገልጿችኋል በጥንካሬያችሁ እንደምትገለጹ ካወቃችሁ በአካባቢያችሁ ጥንካሬያችሁን የበለጠ በዙሪያችሁ ላሉ ሰዎች ለማሳየትና በጥንካሬያችሁ አማካኝነት እናንተን እንዲያውቋችሁ ለማድረግ ቀድማችሁ ውክነሳችሁን ወይም ድክመታችሁን ወቁ learning how to truly accept criticism is one of the hardest mountains to climb and many people end up tumbling down ትችትን ለመቀበል መማር ተራራን የመውጣት ያህል አስቸጋሪ ነው ለዛ ነው በርካታ ሰዎች አልሆንልህ ያላቸው ሲቸገሩ የሚስተዋሉት ማንኛውም ሰው ስለራሳችን አስተያየት ሲሰጠን ጥሩ ነገር የሚሰማን ጥቂቶች ነን ሰዎች መስተዋት ስለሆኑን መውደድ ይኖርብናል እሱ ባህሪ በእኛ ላይ ካደገ ብዙዎቻችን ራሳችንን ማሻሻልና ድክመታችንን ማጥፋት እንችላለን ስድስተኛ you have to stop comparing በራስ የመተማመን አቅማችሁን ለማሳደግ ራሳችሁን ከማንም ጋር አታነጻጽሩ ሰዎች የተለያየ የአኗኗር መንገድ ይኖራቸዋል የሚገርም ቦታ ሄደው ፎቶግራፊ እነሳሉ እጅግ ውድ ውድ የሆኑ መኪናዎችን በማሽከርከር ለኛ ለማሳየት ሙከራ ሲያደርጉ ይስተዋላል እውነታው ግን ብዙን ጊዜ ከነዛ ውድ ከሆኑ መኪናዎች ጀርባ ስርቆትና ሙስና እንዳለ ለማየት ተችሏል ምንም አይነት ነገርን በሌሎች ላይ ስትመለከቱ ያንን ነገር ተመልክታችሁ ራሳችሁን አታነጻጽሩ ቁሳቁሶችን በመሰብሰብና ውድ መኪናዎችን በማሽከርከር ኮንፊደንሱን ያዳበረ ሰው እስከዛሬ አልተገኘም እዚህ ምድር ውስጥ ያለ እያንዳንዱ ሰው ዩኒክ ነው ወደ ፈለገው ነገር የማደግና ኮንፊደንሱን የማሳደግ እምቅ ኃይል አለው ዘወትር ራሳችሁን ለመሆንና ራሳችሁን በመሆን ደግሞ ሙሉ በራስ መተማመን እንዲሰማችሁ ሞክሩ embrace the gifts you do have and use them to the fullest like only you can ያላችሁን ተሰጥኦ ሙሉ ለሙሉ በመቀበልና በመጠቀም እድገታችሁን ቀጥሉ ራሳችሁን ባለማነጻጸርና ራሳችሁን ብቻ በመሆን ኮንፊደንሳችሁን ገንቡ ሰባተኛ you have to look confident ብዙን ጊዜ አውቀነውም ሆነ ሳናውቀው በአካባቢያችን ያሉ ሰዎችን በአረማመዳቸውና በአለባበሳቸው ስንመዝን እንስተዋላለን ይህ የሰዎች ምዘና በአስተሳሰብ ላይ ተጽዕኖ ስለሚኖረው በሁኔታችሁና በአለባበሳችሁ በራሳችሁ የምትተማመኑ ምሰሉ ሰዎች ውስጣችሁ ያለውን ውበት ከማስተዋል ይልቅ ውጫዊ ገጽታችሁ ላይ ስለሚያነጣጥሩ በውስጥም ሆነ በውጪ የተሻለ ሰው ለመሆን ሙከራ አድርጉ ተመልክታችሁ ከሆነ አንድ አዲስ ሰውን ስንተዋወቅ አምሮአችን ሰውየውን በመመልከት ቅድመ ድምዳሜዎችን ማስቀመጥ ይጀምራል ይህ የሚሆነው አምሮ በተፈጥሮ ከመናውቀው ነገር ጋር
ነገሮችን ያያዘ መተርጎም ስለሚጀምር ነው። ከሰዎች ጋር ስንተዋወቅ ማንነታችንን በሰውነት እንቅስቃሴያችን የሚገልጽበት ጊዜ ሰፊ ነው። ስለዚህ የሰውነት እንቅስቃሴያችሁ በራስ መተማመናችሁን ሊያጎላው ይገባል። I'm telling you all this because modifying your appearance and body language not only affects how people behave towards you, but also changes how you convince yourself. አለባበሳችሁንና የሰውነት ቋንቋችሁን ስትቀይሩ ሰዎች ስለ እናንተ ያላቸውን ማስተሳሰብ ብቻ ሳይሆን እናንተ ስለ ራሳችሁ የሚኖራችሁን አስተሳሰብ ይቀይራሉ። ብዙ ሰዎች በተሰበሰቡበት ቦታ ጀርባችሁን ሰጣችሁ ከመቀመጥ ይልቅ ወደ ሰዎች ዞራችሁ መቀመጥ ልመዱ። በተቻላችሁ መጠን አለባበሳችሁን አስተካክሉ። በራሱ የሚተማመን ሰው የሚሆነውን አቋሁን እናንተም ለመሆን ሙከራ አድርጉ። ትምርቶቹን ስለተከታተላችሁ እጅግ አመሰግናችኋለሁ። እንግዶች ካላችሁ Subscribe በማድረግ የኛ ቤተሰብ ሁኑ። በሌላ ቪዲዮስ ከመገኛችሁ ትምርቶቹን ላይክ በማድረግና ለሌሎች ሼር በማድረግ አጋሩ። ጥያቄና አስተያየት ካላችሁ ኮሜንቱ ላይ ጻፉልኝ። በሌላ ጊዜ እስከምንገናኝ በያላችሁበት እግዚአብሔር ሰላም ይብዛላችሁ። ደህና ሁኑ። ቻው።